በኢትዮጵያ ከፍተኛ የህዝብ ቁጥር ከሚያስተናግዱ ከተሞች አዲስ አበባ አንዷ ናት። ይህን ህዝብ ቁጥር የሚመጥን አገልግሎትና መሰረተ ልማት መዘርጋት ታዲያ ከተማዋ በየዕለቱ የምትሻው ጉዳይ ነው። በተለይም ከቦታ ቦታ ከፍተኛ እንቅስቃሴ የሚዘወተርባት ከተማዋ የተሳለጠ የመንገድ መሰረተ ልማት አጥብቃ ትሻለች። ካለፉት 5 ዓመታት ወዲህ በአጭር ጊዜ ውስጥ ዘመናዊ የሚባሉ የከተማዋን የመንገድ መሰረተ ልማት ሽፋን የሚያሳድጉ የመንገድ ፕሮጀክቶች ተገንብተው ለአገልግሎት እየበቁ ይገኛል። የከተማችንን ዓለም አቀፍ ተወዳዳሪነትና ስሟን የሚመጥን ውበት ለማላበስ በርካታ ፕሮጀክቶችን ጀምረን ማጠናቀቅ ችለናል። ከመገንባት ባሻገር ነባር መንገዶቻችን ደህንነታቸው ተጠብቆ የአገልግሎት ጊዜያቸው ረዘም ያለ እንዲሆን የጥገና ስራዎችን በማከናወን ለከተማችን የትራንስፖርት መሳለጥ አይነተኛ ሚና ስንጫወት ቆይተናል። የአዲስ አበባ ከተማ ባለፉት 5 ዓመታት ለመንገድ ዘርፉ ልማት ትኩረት ሰጥቶ በመሰራቱና ከፍተኛ በጀት በመመደቡ ከ2000 ኪሎ ሜትር በላይ ርዝመት ያላቸው መንገዶች ተገንብተው ለአገልግሎት በቅተዋል። ባለፉት 5 ዓመታት መንግስት በልዩ ትኩረት የመንገድ ለአዲስ አበባ ከተማ አስተዳደር ለመንገድ ሴክተር በሰጠው ልዩ ትኩረት የተደራሽነት ችግር የነበረባቸው ህብረተሰቡ መውጫ መግቢያ አጥቶባቸው የነበሩ መንገዶችንም እንደዚሁ ተደራሽ ከማድረግ አንጻር የአርሶ አደሩንም ጥያቄ ከተማ ውስጥ ይኖር የነበረ የአርሶ አደሩን ጥያቄ ለመመለስ ተችሏል። እንግዲህ በ7 ሜትር ኢኩቪለንት ዊድዝ ወደ 6000 ኪሎ ሜትር አካባቢ ነበረ 6500 ኪሎ ሜትር አካባቢ ነበረ የዛሬ 5 ዓመት። አሁን ከ8000 በላይ በ7 ሜትር ዊድዝ ኢኩቪለንት ዊድዝ መድረስ ይችላል። እነዚሁ ከፍተኛ በጀት ተመድቦላቸው የተገነቡ የመንገድ ፕሮጀክቶች ለከተማዋ ማህበራዊና ኢኮኖሚያዊ እንቅስቃሴ አይነተኛ ጠቀሜታ ከማበረከታቸው በላይ የከተማዋ ገጽታ ቀይረዋል፣ የትራፊክ ፍሰቱን ማሳለጥ ችለዋል። እነኚህ የመንገድ ፕሮጀክቶች ትልቅ ፋይዳ አላቸው። በአንድ በኩል የከተማችንን የመንገድ ትስስር በማሳለጥ በኩል በተጨማሪም የትራፊክ ፍሰቱን በማሳለጥ የትራፊክ አደጋን በመቀነስ እንዲሁም ለሌሎች መሰረታዊ ስራዎቻችን ለኢኮኖሚ ለማህበራዊ አገልግሎቶች መሰረታዊ ጥቅም ያላቸው ስራዎች ሆነው እንዲገነቡ ተደርጓል። በከተማው በብዛት የትራፊክ ፍሰት የሚስተዋልባቸውን አካባቢዎች የመስቀለኛ መንገዶች ላይ በተለይም በስራ መግቢያና መውጫ ሰዓት የሚስተዋለውን መጨናነቅ የሚቀርፉ የተሻጋሪ ድልድይ ግንባታዎችን በነዚሁ ዓመታት ለከተማዋ የተበረከቱ ናቸው። ከተማ ውስጥ ትልቁ የትራፊክ መጨናነቅ ይታይባቸው የነበሩ ወደ 10 የሚሆኑ የመንገድ መጋጠሚያዎች ላይ የተሻጋሪ ድልድዮችን ገንብተን ያጠናቀቅና እየገነባን እንገኛለን። ከነዚህ ውስጥ እንግዲህ 4ቱ ተጠናቀው 6ቱ ደግሞ በግንባታ ላይ የሚገኙ ይሆናል። ከ130 ኪሎ ሜትር በላይ ሰፋፊ የሆኑ የእግረኛ መንገዶችን ለመስራት ተችሏል። ከ6 ኪሎ ሜትር በላይ ሳይክል ሌን ሰርተን ያጠናቀቅን ሲሆን በዚህ ዓመት የሚጠናቀቁ ደግሞ ወደ 15 ኪሎ ሜትር በላይ የሚሆኑ የተለዩ የሳይክል መንገዶች ያካትታል። እየተገነቡ ያሉ የመንገድ መሰረተ ልማቶች ጥራታቸውን ጠብቀው ዘመናዊ ቴክኖሎጂን ተላብሰው ነው የሚሰሩት። ይህም ለህብረተሰቡ ማህበራዊና ኢኮኖሚያዊ ጠቀሜታ እየሰጡ ይገኛል። እንደምታየው ወደ 3 መንገድ ነው መኪና እንደፈለገ ይንቀሳቀሳል። የከተማ ውበት ጨምሯል። የፍጥነት አሁን ለምሳሌ ሰርቪስ ላይ ሆነን አሁን እኛ ሰዓት ረፍድበት ሰዓት ነበረ። አሁን ሰራተኛ በሰዓቱ ገባል፣ በሰዓቱ ይወጣል። ከዚህ ጀምሮ ከጎተራ እስከ ሳር ቤት ድረስ ያለው ከጨርቆስ ወደ ስማል እስከ ጎፋ ታች ማብራት ድረስ ያለው መንገድ በሙሉ አሁን በተለይ ማታ ላይ ሲታይ ኢትዮጵያ ምድር አይመስልም። በጣም በሚገርም ሁኔታ ለውጥ፣ ይሄ ለውጥ ደግሞ መቼም እግዚአብሔር ጠብቆ ያመጣው ለውጥ ነው እንጂ በፊት እንደዚህ አልነበረም። ረጅም ሰዓት ነበረ ምን ቆመው መሳለጫው ከመሰራቱ በፊት ኦልሞስት ከደብረ ዘይት የምመጣበት እስከ ጎተራ የምመጣበት መንገድና ከጎተራ ደግሞ ቄራ የምመጣበት አንድ አይነት ሰዓት ነበረ። አሁን ግን እንደዚህ ደግሞ ነፃ ሆኖ ስናይ ደስ ይላል። በጣም ቆንጆ ነው። ግራውንድም አለው። ከላይም እንደምትመለከቱት እስከ ሳር ቤት ነፃ ነው። ዓለም አቀፍ የዲፕሎማቲክ ከተማነቷን የሚመጥን የመንገድ መሰረተ ልማት የምትሻው አዲስ አበባ በቀጣዮቹ 10 ዓመታት ውስጥም 645 ኪሎ ሜትር ዝመት ያላቸው መንገዶች ይገነባላታል ተብሎ ይጠበቃል። አሁን ባለው ሁኔታ እንግዲህ በማስተር ፕላን ከተቀመጡት መንገዶች ውስጥ ወደ 645 ኪሎ ሜትር የሚሆኑ መንገዶችን በማስተር ፕላኑ መሰረት ለመስራት ለሚቀጥሉት 10 ዓመታት ከ250 ቢሊዮን ብር በላይ ያስፈልጋል። እንግዲህ እሱን ከራስ አቅምም ሆነ ከውጪ የተለያዩ ሀገር አቀፍ እና ዓለም አቀፍ አበዳሪዎች ጋር በመጠቀም እነዚህን መንገዶች ለመስራት የሚሞከርበት አግባብ አለ።